አዲሱ የአዲስ አበባ ከተማ አስተዳደር ስራውን ከጀመረ ካለፉት 5 ወራት ወዲህ ህብረተሰቡ የሚያነሷቸውን ችግሮች ለመፍታት በሰጠው ትኩረት ህግን በማስከበር ፍትሐዊነትን ለማስፈን የሚያስችሉ ተግባራት ማከናወኑን የከተማ አስተዳደሩ ከንቲባ ጽህፈት ቤት ፕሬስ ሴክሬታሪ ወይዘሮ ፌበን ተሾመ ገለጹ። ታጥረው ለረዥም ጊዜያት ሳይለሙ የቆዩ የመሬት ይዞታዎች ወደ መሬት ባንክ መመለሳቸውንና በህገወጥ መንገድ የተያዙ የቀበሌ ቤቶች የቤት ችግር ላለባቸው የከተማ ነዋሪዎች መሰጠታቸውንም ተናግረዋል። በ5 ወራት ጊዜ ውስጥ ጎዳና ላይ ይነግዱ የነበሩ በርካታ ወጣቶችም ሼድ በመስጠት ወደ ህጋዊ መስመር ለማስገባት መቻሉን ፕሬስ ሴክሬታሪዋ ወይዘሪት ፌበን ተሾመ ተናግረዋል። በወረዳናም በክፍለ ከተማ ደረጃ አዲስ አመራር የተደራጀ ቢሆንም በአገልግሎት አሰጣጡ አሁንም ቢሆን ክፍተት መኖሩን በመገምገም መረጋገጡንም ፕሬስ ሴክሬታሪዋ ተናግረዋል። ለህብረተሰቡ ተገቢውን አገልግሎት በማይሰጡ አካላት ላይ አስተዳደራዊና ተገቢውን እርምጃ እንደሚወሰድም በመግለጽ ለውጥ የለም ለማስባል ሪፎርሙ ታች አልደረሰም። ህዝቡ አሁንም እንዲማረር ሆን ብለው የሚሰሩ አካላት መኖራቸውም በዚህ ግምገማ ተለይቷል። እንደዚህ አይነት አዝማሚያዎች ሆን ብሎ ህዝብን የማማረር ለውጥ የለም ብሎ እንዲያስብ ህብረተሰቡ የሚያደርጉ አንዳንድ መዋቅሮቻችን ላይ ሲፈተሽ የተገኘ ችግር ነው። እዚህ ላይ እርምጃ የሚወስድ ነው የሚሆነው አስተዳደሩ። ለውጡ ከዳር እስኪደርስም ህብረተሰቡ ከአስተዳደር ጎን እንዲቆምም በመግለጫቸው ጠይቀዋል። ፕሬስ ሴክሬታሪዋ በአገልግሎት አሰጣጡ የሚስተዋሉትን ችግሮች በዘላቂነት ለመፍታት የፐብሊክ ሰርቪሱን መዋቅር እስከ ወረዳ ድረስ በአዲስ የማደራጀት ስራ እየተሰራ ስለመሆኑም አንስተዋል። አዲስ አበባን የሚመጥን ለሌሎችም አርአያ መሆን የሚችል የፐብሊክ ሰርቪስ እንዲሁም አገልግሎት አሰጣጡም ለሌሎችም አርአያ መሆን እንዲችል የሚያስችል ሪፎርም ወይም የመዋቅር መልሶ የማደራጀት ስራ እየተሰራ ነው። ይሄ በቅርቡ ይፋ የሚሆን ይሆናል። ህብረተሰቡ ከመልካም አስተዳደር ጋር በተያያዘ የሚያጋጥሙ ችግሮችንና ብልሹ አሰራሮችን ለከንቲባ ጽህፈት ቤት ጥቆማ እንዲሰጥ ለ10ም ክፍለ ከተሞች የስልክ መስመሮች መዘጋጀታቸውንም ወይዘሪት ፌበን ተናግረዋል። የስልክ ጥቆማውን መሰረት በማድረግም ተገቢውን ማጣራትና ህጋዊ እርምጃ የሚወስድ ግብረ ኃይል መቋቋሙንም በመግለጫቸው አንስተዋል። ሪፖርተራችን ተሾመ ወልዴ እንደዘገበው